ዮናስ ከበደ ባላለሁ ጋዜጠኛ ነኝ። አይዳ ከበደ ባላለሁ። ሰለሞን ኃይለ ኢየሱስ ባላለሁ በሙያዬ ጋዜጠኛ ነኝ። ስሜነ ባይፈርስ ባላለሁ። ጤና ይስጥልኝ። ማህሌት ከበደ ባላለሁ ጋዜጠኛ ነኝ። ባለፉት 5 አመታት በጋራ ድንቅ ታሪክ ሰርተናል። ምድርን አረንጓዴ ስናለብስ እኛው ራሳችን ተጠቃሚ እንሆናለን። ኢትዮጵያ የክፍለ ዘመኑን ድንቅ ነገር እየከወነች ባለችበት በዚህ ያረንጓዴ አሻራ መርሃ ግብር ተሳታፊ በመሆኔ አብዝቶ ደስታ ይሰማኛል። ስለ አረንጓዴ አሻራ በሚዲያ ከመስተላለፍ ባለፈ አሻራዬን አኖራለሁ። የአንድ ጀንበር የችግኝ ተከላ ስነ ስርዓት ላይ በእያላችሁበት እንድትሳተፉ ለትውልድም ትልቁ ነገር እንድታደርጉ አደራላችኋለሁ። ሁላችንም የየራሳችንን ድርሻ እንድንወጣ ጥሪ አቀርባለሁ። እኔ ከወዲሁ ጀምሬያለሁ። ነሐሴ 17 ኑ በጋራ ታሪክ እንስራላለሁ። ነሐሴ 17 በመላው ሀገሪቱ በሚከናወነው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ላይ አሻራችሁን እንድታሳርፉ በክብር ጠይቃችኋለሁ። በአንድ ጀንበር 600 ሚሊዮን ችግኞችን ለመትከል ኑ የዚህ ታሪክ አካል በመሆን አብረን እንትከል። ነሐሴ 17 እንገናኝ። ነሐሴ 17 የአንድ ጀንበር የአረንጓዴ አሻራ እኔ ተክላለሁ። እናንተስ?